የትግራይ ብልጽግና ፓርቲ በመቀለ ጽፈት ቤቱን በይፋ ስራ ማስጀመሩን አስመልክተው መግለጫ የሰጡት የፓርቲው የጽፈት ቤት ኃላፊ አቶ ነብዩ ሱል ሚካኤል ፓርቲው ባለፈው ስርዓት ቢሮ ከፍቶ ለመንቀሳቀስና የአባላት ቁጥሩን ለማስፋት ከፍተኛ ችግር ይገጥመው እንደነበር አንስተዋል። የጽፈት ቤቱ ኃላፊ ፓርቲው ከዛሬ አንስቶም የፖለቲካ ጉዳዮቹን ከዋናው ጽፈት ቤት ሆኖ እንደሚሰራ ነው የገለጹት። ከዚህ በፊት መቀለ ላይ ቢሮ ለመከራየት ስናደርጋቸው የነበሩ ጥረቶች በተወሰነ መልኩ የተሳኩ ነበሩ። ወደዚህ ከመላፋችን በፊት ሁለት ቢሮዎች መቀለ ውስጥ ነበሩን። አንደኛው ቢሮ አክቲቭ ለማድረግ ተቸግረን ነበር በአንዳንድ የጸጥታ ጉዳይ ምክንያት። በጊዜው የነበረው ስርዓትም እኛ ቢሮ ከፍተን በነጻነት እንድንንቀሳቀስ ያለ መፈለግ ስሜትም ስለነበረው ስለዚህ በዚህ ቢሮ ሆነን ከዚህ በኋላ ስራችን የምንቀጥል ነው የሚሆነው። የብልጽግና ፓርቲ ከዚህ በፊት ህዋት ሲጓዝበት ከነበረው መንገድ በተለየ የሐሳብ ብዝሃነትን በትግራይ እንዲፈጠር ከተለያዩ የፖለቲካ ፓርቲዎች ጋር በጋራ ይሰራልም ነው ያሉት አቶ ነብዩ ስሁል። ከዚህ በፊት አፋኝ የነበረውን ምህዳር በማስተካከል ሌሎች ፓርቲዎችም በነጻነት እንዲንቀሳቀሱ እናግዛለን። እንደ ብልጽግና የጊዜያዊ መስተዳደሩም የራሱ የሆነ ድርሻ ይወጣል። ትግራይ የብዝሃ ሐሳብ የአማራጭ ሐሳብ ክልል እንድትሆን ነው የምንፈልገው። አንድ ፖለቲካ ፓርቲ ቢሮ ፈልጎ ማግኘት ችግር ሊሆንበት በፍጹም አይገባም። እኛ እንደተቸገር ነው ሌሎች ትግራይ ውስጥም መንቀሳቀስ የሚፈልጉ ፓርቲዎች ይቸገሩት እንደነበረው አሁን በዛ ሁኔታ መቀጠል የለብንም። በትግራይ ክልል የመጣው ለውጥ ለፖለቲካ አውዱ መስፋት ብቻ ሳይሆን ለአመታት ለውጡን ሲጠብቀው ለነበረው ህዝብም አዲስ ምዕራፍን የከፈተ ነው ሲሉ የትግራይ የብልጽግና ፓርቲ የጽፈት ቤት ኃላፊ ተናግረዋል። በትግራይም አዲስ የለውጥ አየር እየነፈሰ ነው ያለው። ህዝባችንም የዚህ የለውጥ ምዕራፍ ተጠቃሚ እየሆነ ነው ያለው። ለዘመናት ይህ ምዕራፍ እንዲከፈት ህዝቦች ሲታገሉ፣ ወጣቶች መስዋዕት ሲከፍሉበት ቆይቷል። በስተመጨረሻ ደግሞ በተባበረ አገራዊ ክንድ ይህ ምዕራፍ ተከፍቶ የተሻለ የፖለቲካ ምህዳር ተፈጥሮ የተሻለ ነጻነት ተፈጥሮ ሀሳብ በነጻነት የማንሸራሸር የመሳሰሉ የዲሞክራሲ መብቶችም ተስፋ ሰጪ በሚባል ደረጃ ተግባር ላይ እየዋሉ ነው የሚገኙት። ስለዚህ ይሄ አዲሱ ምዕራፍ በጣም ትልቅ ወርቃዊ ምዕራፍ ብለን ልንገልጸው እንችላለን። ምንም እንኳን ወቅቱ የመጣው ለውጥ በማሰብ ለቀጣዩ ምዕራፍ የሚያዘጋጅ ቢሆንም የትግራይ ወቅታዊ ሁኔታ ግን ላፍታ እንኳን ቸል የሚባል አይደለም የሚሉት አቶ ነብዩ ሱል ሚካኤል መላው ኢትዮጵያውያን ልክ በህግ ማስከበር እርምጃ ወቅት ሲያደርጉት እንደነበረው ርብርብ ትግራይን መልሶ በማቋቋሙ ሂደት እንዲረባረቡም ጥሪያቸውን አቅርበዋል። በትግራይ በዚህ ጊዜ ትልቅ የለውጥ ተስፋና ምዕራፍ መፈጠሩ እንዳለ ሆኖ ከጸጥታና ከማህበራዊ ደህንነት ጋር ተያይዞ አደጋዎች አሉ። በተለይ የጁንታው አባላት ሙሉ ለሙሉ ታድነው እስኪያዙ ድረስ አንዳንድ የጸጥታ ክፍተቶች ሊኖሩ ይችላሉ። ይሄ ክፍተትም ከህዝቡ ጋር በመሆን በተለይ ከወጣቱ ጋር በመሆን ባጭር ጊዜ የሚቀረፍ ነው የሚሆነው። በድንገት የመጣ አገራዊ አሳይመንት ከመሆኑ አንጻር አንዳንድ ማህበራዊ ምስቅልቅሎች ተፈጥረዋል። እነዚህ ማህበራዊ ምስቅልቅሎችም በቶሎ እንዲታረሙ፣ ህዝብም ከተጎዳበት በላይ እንዳይጎዳ አሁንም አገራዊ ርብርብ ያስፈልጋል። እንግዲህ ህግ ያስከበር ነው በአገራዊ ርብርብ ነው። አሁንም ደግሞ የትግራይ ህዝብን ማህበራዊ ሸክም ለማቃለል አገራዊ ርብርብ ያስፈልገናል። ፓርቲው በተለይም ለትግራይ ሰላምና ጸጥታ መጠበቅ ወጣቶች ከጸጥታ አካላት ጋር እያደረጉት ላለው ርብርብ አመስግኖ በቀጣይም የህዝቡን ማህበራዊ ዋስትና ለማረጋገጥ በትኩረት እንደሚሰራ ነው የገለጸው። ለፋና ብሮድካስቲንግ ኮርፖሬት ለተጠናቀረው ዘገባ ምስክር ስናፍቅ ከመቀለ።